ሰላም ቅዱሳን እንዴት አላችሁ ዛሬ ደግሞ እንደተለመደው በዚህ ሰዓት ቃላችንን እንካፈላለን ከኔ ጋር ዛሬ ደግሞ የምንካፈልበት እግዚአብሔር ቃል ሀሳብ መመለስን ምረጥ የሚሆን ይሆናል ማለት ነው ከኔ ጋር ሁለተኛ ጢሞቴዎስ ምራፍ አራት መጨረሻ ላይ የጳውሎስ እንደምናቀው የመጨረሻ መልእክቱ ላይ እንደዚህ ይላል በቶሎ ወደ እኔ እንድትመጣ ትጋ ዴማስ የአሁኑን አለም ወዶ ትቶኛልና ወደ ቄም ሄዷል ይላል ይሄንን የሚናገረው ጳውሎስ ነው እንደምታውቁት ሁለተኛ ጢሞቴዎስ የመጨረሻ የጳውሎስ ንግግር ነው ለእኛ ለአማኞች ደግሞ ከጳውሎስ የሰማ ነው የመጨረሻ መልእክት እንደሆነ ይታሰባል እና ጳውሎስ በመጨረሻው በዘመኑ መጨረሻ ላይ ባለበት የመጨረሻ ሰፈር ሆኖ እንደዚህ ይላል ዴማስ ይህንን አለም ወዶ ትቶኝ ይሄዳል ይላል እና ይሄን ከመናገሩ በፊት ለጢሞቴዎስ እንደዚህ ይለዋል ዴማስ ይህን አለም ወዶኝ ስለሄደ አንተ ፈጥነህ እንድትመጣ ትጋ ይላል ዴማስ ማን ነው የዴማስን የህይወት ማንነት አይተን ከሱ ደግሞ የምንማረውን እንድናይ ስለፈለጉ ጳውሎስ ብቸኛ ሆኖ እንደዚህ ይላል ዴማስ ጥቶኝ ሄዷል የሚገርመው ዴማስን መጽሐፍ ቅዱሳችን ውስጥ ስንፈትሽ ሁለት የተለያየ ቦታዎች ላይ ከዚህ ክፍል ውጭ እናገኘዋለን የመጀመሪያው ክፍል የምናገኘው ቆላሲያስ አራት ከቁጥር 7 እስከ 14 ባለው ስታዩ የተለያዩ ሰዎችን ጳውሎስ ይጠቅሳል ምን እያለ ይጠቅሳል አብረው ስለሚተጉ ሰዎች ስለተለያዩ ሰዎች እነ ኤጳፍራን ጨምሮ የተለያዩ ሰዎችን እያመሰገነ ሲጠቅስ ከሚጠቅሳቸው ሰዎች መካከል አንደኛው ዴማስ ነው ምን ይላል የተወደደው ባለመድኃኒቱ ሉቃስ ካለ በኋላ እዛው ቦታ ላይ ሉቃስ ብሎ ከጎኑ የሚጠቅሰው ሰውዬ ይሄ ዴማስ የሚባል ሰው ነውእና የተወደደው ባለመድኃኒቱ ሉቃስ ደግሞም ዴማ ሰላም ዳያቀርቡላቸዋል ብሎ ሲጠቅስ ጳውሎስን አብረውት ከነበሩ ሰዎች አንዱ የሚያደርገው ዴማስን ነው ማለት ነው ሁለተኛ ደግሞ ሌላ የሚጠቀስበት ቦታ ስታዩ ደግሞ ፊልሞና ምራፍ መጨረሻው አካባቢ ላይ ጳውሎስ ድጋሚ አሁንም ይህንን ስም ይጠራል ለፊልሞናም መልእክቱን ነግሮ ከጨረሰ በኋላ መልእክቱ መዝጊያ ላይ የተለያዩ ሰዎች የሚሰጠውን ሰላምታ እያቀረበ አብረውት ያሉ ሰዎችን ሁሉ እየተናገረ እያለ እንደዚህ የሚል ሀሳብ ያቀርባል አብረውን የሚተጉ ይልና ከዛ መካከል ደግሞ አሁንም ዴማስ ብሎ ይጠቅሳል ወደ ከቁጥር 23 ባለ 4 ባለው ውስጥ አብሮ ሰራተኛ ብሎ እነ ማርቆስን በጠቀሰበት ሀሳብ እነሱን በጠቀሰበት ንግግር እዛው ላይ ደግሞ ቆሚልና እንደዚህ ይላል ዴማስም ብሎ ዴማስን አብሮ የሚሰጠው ታይትል ወይም ሀሳብ ምንድነው አብሮ ሰራተኛ የሚል ሀሳብ ይሰጠዋል ማለት ነው ዴማስ ማን ካላችሁኝ መጽሐፍ ቅዱስ በግልጽ እንደሚነግረን እንግዲህ ባገኘው ልክ ራሱ የምናየው ከጳውሎስ ጋር አብሮ ብዙ የሆነ ከጳውሎስ ጋር ብዙ አብሮ የተጋ አብሮ ሰራተኛ ብሎ እስኪጠቅሰው ድረስ ትጎ የነበረ አብሮት ያለ ሰው እንደሆነ እናያለን ማለት ነው ስዚላችሁ እንደሆነ የመጀመሪያው የተሰሎ ወንቄ ጉዞ ላይ ጳውሎስ ምዕራፍ 17 ላይ ምን ያክል ቻሌንጅ እንደገጠማቸው ታስታውሳላችሁ በጣም አደገኛ ቻሌንጅ እንደገጠማቸው ግን ደግሞ እግዚአብሔር በጣም አስደናቂ ስራ እንደሰራ ብዙዎች እንዳመኑ ጳውሎስ ሉቃስ እንደሚጽፍልን ሶስት ሰንበቶችን ከእነሱ ጋር አሳለፍን አደል የሚለው ሶስት ሳምንቶችን ከእነሱ ጋር እንዳሳለፉ ይነግረናል በዛ የወንጌል ጉዞ ውስጥ የተገኘ በዛ በጭንቅ የሆነ የወንጌል ነገር ውስጥ የተገኘ ሰው በዛ በአስቸጋሪ ሁኔታ ሄደው እና ጳውሎስ አገልግለው ያገኙት ሰው ዴማስ የሚገርመው ተሰሎንቄ ራሱ በጣም ብዙ የ ይሄ አምልኮች የሞሉባት ደግሞ በጣም የተዝናኖት ከተማ እንደሆነች የሚነገርላት ተሰሎንቄ ውስጥ በጣም አስቸጋሪ ለወንጌል የሆነችው ተሰሎንቄ ውስጥ ምናልባትም የተወለደ ሰው ጌታን ያገኘ ሰው ደግሞ ከነ ጳውሎስ ጋር በጣም አብሮ የተጋ ሰው ቆላሲያስን እና ፊልሞናን ሲጽፍ ጳውሎስ እንደምታስታውሱት ሮሜ በእስር ቤት እያለ ሲጽፋቸው አብሮ የነበረ ሰው ያንን ሁሉ አብሮ የተከተለ ዴማስ ከዴማስ ህይወት ምን እኒ አንደኛ የትላንትና የነበርንበት ትላንትና የቆምንበት ትላንት የነበርንበት ጳውሎስ እንደሚጠቅሰው አብሮ ሰራተኛ እንደሚለው ደግሞ የተወደደ እንደሚለው ለካ የትላንት ነገር ዛሬ አይቀጥልም የትላንት ስራ ለዛሬ ዋስትና አይሆንም ለካ ለካ ህይወት ክርስትና የዛሬ ነው ትላንትና እንደዚህ የተነገረለት ሰው ትላንትና ጳውሎስ እንኳን አብሮ ሰራተኛ ነው ፓርቴከር ነው ሼር የምናደረግ ሰዎች ያለ ሰው እሱ ትላንትና የነበረው ነገር ለካ ለዛሬ ዋስትና አይሆንም ነገ ትላንትናችሁን ይዛችሁ የምትቀጥሉበት ነገር አይደለም ኤቭሪዴ ዴ ዛሬያችንን ሁላችን ስናይ እንናስብ ፈልጋለሁ የየቀን ኑሮ እንዲኖረን ለካ ህወት የዛሬ ነው ህይወት ለካ የዛሬ የዛሬና የዛሬ ነው ሁለተኛ ነጥብ እንድናይ የምፈልገው አንድ ነገር በህይወታችን ማንኛው ማየት ነገር ለካ ቢያልፍ እሱን የምንቋቋምበት የህይወት ኳሊቲ ማበጀት እሱን ይሄ የሚመጣውን ግፊያ የሚመጣውን የኃይልና የጉልበት ነገር የምናቆምበት ስፍራ ማበጀት ለካ አስፈላጊ ነው ሁለተኛ ነጥብ ያዙልኝ አንደኛ ነጥብ ህይወት የዛሬ ነው ትላንትና ለዛሬያችን አይቆጠርልንም ዛሬ የት እንዳለን ማሰብ ነው ሁለተኛው ነጥብ ግን ይሄ ነው በህይወታችን ደግሞ ድጋሚ ለሚመጡ በጣም ስትራግል ለሚያደረጉን ለሚጋፉን ለሚመጡ ነገሮች ዋስትና የሚሆን የህይወት ኳሊቲ ማበጀት በጣም ኢምፖርታንት ነው ለካ መጽሐፍ ቅዱስ በግልጽ አድርጎ እንደሚነግረን ዴማስ ይህንን አለም ወዶ ምን ብሎ ሄዷል ትቶ ሄዷል ብሎ ነው የሚናገረው ጳውሎስ አንዳንድ እንትኖችንም ሳነብ የሚለው በሚገርም ሁኔታ የባዕድ አምልኮ አስመላኪ ሆኖ እንደቀረ እንኳን የሚናገሩ ነገሮች አሉ ምን ያህል እርግጠኛ እንደሆነ ባናቅ ይህንን ያክል ድረስ የሄደ ሰው ዛሬ በህይወታችን እንዲመናገር እፈልጋለሁ። ቆም ብሎ ማሰብ ወደ ለመመለስ ማሰብ ወይስ ልም ብሎ ጥሎ መጥፋት ስለ ዴማስ የሚናገረው መጽሐፌ ነው ወዶ ትቶኝ ሄዷል እና የበዓል አምልኮ አስመላኪ እስከ መሆን ድረስ ትቶ የሄደ ሰው እስከ መሆን የደረሰው ሰው ነው ቆም ብሎ ማሰብ ለመመለስ መወሰን ይህንን ሀሳብ ስናገር አንድ ቃል ወደ ውስጥ ይመጣል ሁሌ የሳስበው የሚገርመኝ አውሎስ እንደምታውቁት ገላትያ ምራፍ ላይ ገላትያ ላይ ስለ ህግ ሲያወራቸው ቆይቶ ምዕራፍ አምስት ላይ የሚገርም ነገር ይናገራል እንደዚህ ላል በነጻነት ልትኖሩ ክርስቶስ ነጻ አውጥቷቸዋል ነጻነታችሁ የታወቀ ነው ነፃነታችሁ በእጃችሁ ነው ያለው ነፃ ወጥታችኋል ጋራንትን ነው ነፃነታችሁ ግን ደግሞ ይልና የሚቀጥለው ቁጥር ላይ በጣም የሚገርም ማስተዋል የሚጠይቃል ይናገራል ምን ይላል ደግማችሁ በባርነት ቀንበር እንዳትያዙ መጠንቀቅ እንደሚያስፈልግ ድጋሚ በባርነት ቀንበር ላለመግባት አስተውላችሁ ታውቃላችሁ ጌታ ከምን እንደፈታችሁ አንዳንዶቻችን ከሱስ ተፈተን አንዳንዶቻችን ከተለያየ ህይወት ስርዓት ወተን ይሄ ጌታ አውጥቶን ይሄ ጌታ አሻግሮን ዛሬ አንድ ነገር መናገር እፈልጋለሁ ጳውሎስ እንደዚህ እንደሚል በነፃነት ልትኖሩ ክርስቶስ ነፃ አውጥቷቸዋል ደግመን ወደ ባርነት ቀንበር እንዳንገባ መጠንቀቅ እንዲሆንልን እግዚአብሔር በልጁ በኢየሱስ ክርስቶስ ነፃ ካወጣን የህይወት መንገድ ከባርነት መንገድ ደግሞ አላውቅም ከተለያየ አይነት ያጋንንት ስርዓት የተለያየ ነገር የተፈታን ሰዎች ቆም እንድንል ደግሞ ወደዚህ ቀንበር ድጋሚ እንዳንገባ እንድንጠነቀቅ ያስፈልገናል ሁለተኛ እንደዚህ ካለን እንግዲህ ሶስተኛ ከዚህ ሰው ህይወት ምን እንማራለን ከዴማስ ህይወት ምን እንማራለን ስንል አንድ ነገር ያስተምረናል ይህ ቃል በህይወት ውስጥ ማንኛውንም አይነት ጫና በተለያየ መንገድ የሚመጣ ጫና ሲጀመር ጫናዎቻችንን መለየት እንድንችል ከባድ የሚሆኑብንን የሚጎትቱንን ነገር ማወቅ እንድንችል እሱን አውቀን ደግሞ እሱን የሚቋቋም የጸና የተሻለ የህይወት አቋም እንድንይዝ ያስፈልገናል ጳውሎስ ሮሜ ምዕራፍ ስምንት ላይ ሲናገር ወደ መጨረሻው ላይ ከዚህ ፍቅር ማን ይለየኛል አይደል የሚለው? ምን ሊለየኝ ይችላል ጳውሎስ ይህንን ሲናገር እኔ አስባለሁ ከዚህ ፍቅር ሊለየኝ የማይችለውበት ምክንያት በደንብ ያወቀ ይመስለኛል የሚጠቅሳቸው ነገሮች እንዳሉ ርዛት ቢሆን ረሃብ ቢሆን እያለ ወደታች የሚጠቅሳቸው ነገሮች እንዳሉ ሆነው እነሱን ግን የሚቋቋም ህይወት ማበጀት ያስፈልገናል። እና እንዳልኳችሁ ነው አሁንም ስለ ዴማስ ሲናገሩ በጣም በሚገርም ሁኔታ ለመመለሱ ምክንያቶች የሆኑ እንዲመለስ ምክንያት የሆኑት አንደኛ የቤተሰቦቹ ጫና ነው ተብሎ እንኳን እስከሚታሰብ ድረስ ልክ ነው ወጣቶች ስለሆንን ታላላቆቻችንን መስማት ያስፈልጋል ቤተሰቦቻችንን መስማት ያስፈልጋል ነገር ግን ከህይወት መስመር እስከሚያወጡን ድረስ የምትሰሙትን ነገር ሁሉ የምትቀበሉበትን መንገድ ሚዛን ይሄ ቃል መሆን አያስፈልገው ለዴማስ የመመለስ በጣም ምክንያቶች የሆኑ ፕሬር ያደረጉት የገፉት ይኸው ቤተሰቦቹ ናቸው የሚል አስተሳሰብ አለ ለእኛ ለመመለሳችን ሪላፕስ ለማድረጋችን ከሱስ ወጣን ብለን ጨርሰን እንዳወራን ደግሞ ወደ ሱስ ለመግባት ምክንያት የሚሆኑን ጓደኞቻችን ይሆኑ የሰፈር የአካባቢያችን ነገር ይሆን ወይም እንኖርመት ስራ ቦታችን የትምህርት ቦታችን ምን ይሆን ዴማስ በዚህ ፌል አድርጓል ፕሬር ፖይንቶቹን ባለማወቁ የሚገፉት ነገሮችን መቋቋም የሚችል ህይወት ባለማበጀቱ እንደዚህ ተሳስቷል ዴማስ ይህንን ዓለም ወዶ ትቶኝ ይሏል አለ ጳውሎስ ስለ ዴማስ ለመጠቅለል አንድ ነገር ልናገር በደም እንድናስተውል ብዙ ጊዜ ከተለያየ የሱስ ነፃ ያወጡ ሰዎች ከመጠጥ ሱስ ሊሆን ይችላል ከሲጋራ ሱስ ወይም ከተለያየ ነገር ሱስ ነፃ ያወጡ ሰዎች እንደሚታወቀው ይሄ የግሩፕ ዲስከሽን እንዲያደርጉ ይመከራል ስፖንሰር እንዲኖራቸው ይመከራል እዛ እያንዳንዷን ቀናቸውን ደግሞ እንዲቆጥሯት ይመከራል ግን የሚገርማችሁ ለአምስት ዓመት ለስድስት ዓመት ነፃ የነበሩ ሰዎች ከመጠጥ ነፃ የነበሩ ሰዎች በጣም አዲግት የነበሩ ግን በጣም በሚገርም ሁኔታ የተለወጡ ሰዎች አንድ ቀን በመመለሳቸው ምክንያት ሌላ ብዙ ዓመቶችን በዛ ሱስ ውስጥ በዛ አስቸጋሪ ሁኔታ ውስጥ እንደሚያሳልፉ አስባችሁ ሰምታችሁ ስታውቃላችሁ ወንድሞች ዛሬ ይህንን ላበረታታችሁ እንድታስተውሉ እግዚአብሔር ነፃ ካወጣችሁ ነገር ከወጣችሁበት ከዛ ከጨለማ ሰፈር ድጋሚ እንዳትገቡ ድጋሚ ወደዛ ሰፈር መሄድ እንዳይሆንላችሁ መጠንቀቅ እንድታደረጉ ጥንቃቄ እንድታደረጉ ከዴማስ ሲወት ላይ ሶስት ነገሮች ተማረን ትላንትና ለዛሬ ዋስትና አይደለም ሁለተኛ ደግሞ ወደ ወጣንበት ነፃ ወደ ወጣንበት ሰፈር ድጋሚ ላለ መጠንቀቅ በጣም ያስፈልገናል ሶስተኛ ለካ ህይወታችን ቢውልድ አርገን የሚመጡትን ጫናዎች የሚቋቋም ወት ያስፈልገናል አብረን እንጸል እግዚአብሔር አምላካችን ሆይ እናመሰግንሃል ዛሬ ደግሞ ይህን እንድድል ስለሰጠህል በፊትህ እንድንሆን ይህን ቃል እንድንማር እንድናስብ ዛሬም ልባችን ልታነቃ ስላለህ እናመሰግንሃለን አምላኬና አባቴ ሆይ ደግሞ ለምንሃል ይህንን መልክ ሰምተው ብቻ እንዲቀመጡ ሳይሆን ሰምተን ብቻ ደግሞ ያለንበት ስፍራ እንድንቆም ሳይሆን መወሰን እንዲሆን መመለስ እንዲሆን እዚአበር አባት ወይ ወደ ቀደመችው ወደ አንተ ሐሳብ መምጣት እንዲሆን ለምንሃለን እዚአበር አባት ወይ ለብዙዎች አቅም ስለምትሆን መበረታት ስለምትሆን አመሰግንሃለ ስምህ ይባረግ ሻላ